የ2015 ዓ ም አገር አቀፍ የበጋ ስንዴ መስኖ ልማት ማስጀመሪያ መርሃ ግብር ዛሬ በሶማሌ ክልል ፋፈን ዞን ቱሉ ጉሌድ ወረዳ ተካሂዷል። በመርሃ ግብሩ ላይ ተገኝተው የመስክ ጉብኝት ያደረጉት የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባላት የታቀደውን የስንዴ ምርት ለማሳካት አስቻይ ሁኔታዎች አሉ ያሉ ሲሆን፣ ይህንን ውጤት ለማስመዝገብ ከምርምር ማዕከላት ጀምሮ ሰፊ ስራ መሰራቱን ገልጸዋል። በዚህ መኸር ወቅት በጣም በከፍተኛ ሁኔታ ከመቶ ሚሊየን ኩንታል በላይ ስንዴ ማምረት እንደሚቻል የቅድመ ምርት ትንበያ አረጋግጧል። ይሄ በእውነት የሚያስደንቅ እርምጃ ሳይሆን ዝላይ ነው ማለት ይቻላል በኢትዮጵያ ታሪክ። ከዚህ በፊት የነበረው የስንዴ ዘር 3 ወር 4 ወር ይቆያል ለመድረስ እና ከፍተኛ ዝናብ ይፈልጋል። ባለፉት ዓመታት ሪሰርች ተቋማቶቻችን ትልቅ መፍትሄ ለኢትዮጵያ ያመጡት እና የዘር ማባዣ ኢንተርፕራይዞቻችን የሰሩት በአጭር ጊዜ ከ80-90 ቀን ብቻ የሚቆይ እና አዝርት የሚሰጥ ቆላማ አካባቢ የሚያገለግል ዘር ጥሩ አድርጎ ሰርተዋል፣ ተባስተዋል። እሱ በእኛ ክልል ነበረ ከፍተኛ ደረጃ ሙከራ ስናደርግበት የነበረው። አሁን ኦልሞስት ሁሉም ቦታ ሳፍቶ እንደምታዩት በአጭር ዝናብ ይህን የመሰለ ውጤት ታይቷል ማለት ነው። የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ ኢትዮጵያ ዘንድሮ ለምትጀምረው የስንዴ ወደ ውጭ የመላክ ስራ ክልሉ 2 ሚሊዮን ኩንታል ማቅረብ እንደሚችል መታቀዱን ገልጸው፣ ከዚህ በፊት በክልሉ ሊታረስ ከሚገባው መሬት ከ5% በታች የነበረውን ማሳደግ ተችሏልም ብለዋል። በዘንድሮ ዓመት በሶማሌ ክልል 847 ሺህ ሄክታር ነው የለማው። ይህም ኦልሞስት ወደ 10% ሊለማ ከሚችለው የክልላችን መሬት ይሆናል። በአጠቃላይ ከአሁን በፊት ከ5% በታች ነበር። ስለዚህ በዚህ ዓመት ወደ 9-10% መድረሱ በጣም ጥሩ ነው። በሚቀጥሉ ዓመት ደግሞ ተጨማሪ ግብአትና እንቅስቃሴ አድርገን ምርቱን ከዚህ በበለጠም ለማሳደግ ስራዎች ካሁኑ ጀምረናል። በሶማሌ ክልል ባዩት ውጤታማ የስንዴ ምርት መደሰታቸውን የገለጹት ደግሞ የክልል ርዕሳነ መስተዳድር ናቸው። ሶማሌ ክልል ካሁን ቀደም የሚታወቀው ብዙ በድርቅ የሚጠቃ ብዙም የእርሻ ልምድ የሌለው አርብቶ አደር አካባቢ ነው። በዚህ አካባቢ በዚህ መንገድ ትልቅ ስንዴ ልማት ተደርጎ ማየት እጅግ ለሀገራችን ትልቅ ተስፋ የሚሰጥ ጉዳይ ነው። በጣም የሚያኮራ ተግባር ነው። አሁን ሶማሌ ላይ አሁን እያየ ነው ያለው የስንዴ ማሳ ራሱ ማለት ለእኛም ለሁሉም ክልል ስራ አስፈጻሚ አመራር ትልቅ ተስፋ ሰጪ ነው። በዛ 2014 ራሱ ሶማሌ ያጋጠመው ድርቅ አለ። በአፋር በተወሰኑ አካባቢዎች ላይ ድርቅ ነበረ። አሁን ትናንት በድርቅ በአጭር ጊዜ ውስጥ ደግሞ እንደዚያው በስንዴ ይህንን ላምቶ ማየት ትልቅ ክብር ነው። ሶማሌ ክልል እንደዚህ አይነት የሚያስደምም የሚያስደንቅ በክላስተር የተዘራ የስንዴ ማሳ ማየት ችለናል። ይሄም ኢትዮጵያ በአጭር ጊዜ ምርታማነቷን በመቀየር ከድህነት መውጣት የምትችልበትን እድል አንዱ ማረጋገጫ መሆኑን ተመልክተናል። ርዕሳነ መስተዳድሮቹ ኢትዮጵያ በዘንድሮ ዓመት በሚሊዮን ኩንታል የሚቆጠር ስንዴ ለውጭ ገበያ ማቅረብ ትጀምራለች ያሉ ሲሆን፣ በአዲስ የታሪክ ምዕራፍ በደም የቆየችን ሀገር በላባችን ሉዓላዊነቷን ማስከበር አለብን ብለዋል። አሁን እንግዲህ ስለ ኤክስፖርት ነው እያወራን ያለ ነው። ስለ ኢምፖርት ሰብስቲሽኑ ማንም አወራም። ኦልሬዲ ሰብስቲቱት ስለሆነ ማለት ነው። ባለፉት ዓመታት ሰብስቲቱት እናደርጋለን ሲባል እንደ ህልም ነበር ሲታይ ነበር። ግን ኦልሬዲ ኢትዮጵያ $1 ቢሊዮን አትርፋለች። 1 ቢሊዮን ስንዴ የሚመጣበት የነበረው ኢትዮጵያ አትርፋለች። የኢትዮጵያ ለኢትዮጵያ ይሄ ትልቁ ድል ነው። ተጨማሪው ድል ደግሞ ኤክስፖርት ማድረግ ነው። ዘንድሮ ምንም ጥርጥር የለውም ኤክስፖርት እናደርጋለን። ከዛሬ ቀደም የነበረው ችግር የደም ዋጋ እየተከፈለ የላብ ዋጋው ግን አነስተኛ ሆኖ ልማቱ ባለመቀጠሉ የመጣ ውጥንቅትና ትርምስ ነው የነበረው። ይሄን ለረጅም ጊዜ የቆየ የታሪክ ምዕራፍ ዘግተን በአዲስ የታሪክ ምዕራፍ ደምና ላብን አዋህደን አገራችን ሉዓላዊነት በማስከበር አንድነታችንን በማስቀጠል የዚህ መሰረት የሚሆነውን የኢኮኖሚ ልማት አስፈንጥረን ሀገራችንን እንገነባለን የሚል እምነት ነው ያለው። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ሰሞኑን እያካሄደ ባለው ስብሰባ በስንዴ ልማት መርሃ ግብር ድህነት ታሪክ የሚሆንበት ውሳኔ አስተላልፏል።